ሶስተኛ ማለትም ክፍል ሲሆን ሶስተኛ ሳምንት ማለት ነው። ደቀ-መዝሙር ትምህርትን እናያለን ማለት ማቴዎስ 28 ላይ ይሄ ጌታ ነው የደነገገው ደቀ-መዝሙር ሄዳችሁ አርጉልኝ በአብ ወልድ በመንፈስ ቅዱስ ያጠመቃችሁ የነገርኳችሁን ሁሉ እንዲጠብቁአለ ማለትም የመከረንን በመድር ሲመላለስ መጽሐፍ ቅዱስ ደግሞ ዛሬ ስናነብ እሱ ይናገረናል እና መጽሐፍ ቅዱስ ቃሉ እሱ የነገረን ብዙ ነገሮች ነው በዛ በሶስት አመት ተኩል ደቀ-መዛሙርቶችን ያስተማራቸው እንዲገባቸው አንዳንዴ መንፈሳዊ ነገር ገና ስለሆነ አይገባቸው ምን ለማለት ፈልጎ ነው ይላል ብዙ ጥያቄ ነበራቸው ጌታ ግን የልባቸውን ሐሳብ ስለሚያውቅ ይነግራቸው ነበር ማለትም ትምህርት ላይ ናቸው ያሉት ትምህርት ላይ ያለ ሰው እንዴ ነው አስተማራተ ገና አልተማርከም ገና አጠገመለ አይላም ግን ፔሸንት ያስፈልጋል አይደል እና ብዙ ነገር አየን ማለትም ባለፈው አይተናል ማለት በመጠኑ ሰዎች እንኳን ለእግዚአብሔር መንግስት ያሁን ለፖለቲካ እንዴት ታማኞች እንደሆኑ እስከ ሞት ድረስ ነግራቸዋል ያ ሰው ታብሌት እንይዛለን አለ ታብሌት የሚይዙት ቢያዝ የደርግ ወታደር ቢይዛቸው ያችን ማውጣት አለባቸው ራሳቸው መግደል አለባቸው እና ከዛ ውስጥ እንዴት እንዳመለጠ አንዱ አሁን ፓስተር ሆኖ ጌታን ያገለገለ እንደሆነ እና ምንድነው ትልቁ ደቀ-መዝሙር ስንሆን መረዳት ያለብን የኢየሱስ ተከታዮች እንደሆነ የማንም አይደለም ወይ የፓስተሩ አይደለም ወይ የቸርቹ አይደለም ኢየሱስ ደቀ-መዛሙር ተከታዮች የኢየሱስ ባለፈው ብዙዎች በቃ እስከ ሞት ድረስ አይታዩ አሁን ብዙ ያገራችንን አነሳን ስንት አመት 30 አመት በምድረ በዳ አሁን መጨረሻ ላይ ውጤቱ ስናየው እግዚአብሔር ውጤት ቆንጆ ነው አይደል? አትፎቀዋለሁ ድል ያለው ለዚህ ነው ደማችንን ያፈሰስ ነው የሚሉት እና ደቀ-መዛሙርቶቹም እንደዛ ነው በቃ ማለትም ጌታ ሲያስተምራቸው ጴጥሮስ አይታችሁት እንደሆነ ጌታን በገረድ ፊት ሁሉ ክደዋል እንደገና ንስሐ ገብቶ ራሱ ህይወቱን እንዳስተካከለ ማለት ደቀ-መዛሙር ስንሆን ኃጢአት አንሰራም ማለት አይደለም ግን ስቲል ከጌታ ጋር እንደገና ያው ጋራጅ ያለን አንደኛ ዮሐንስ ላይ ምዕራፍ 1 ላይ ቁጥር 78 እናነብ በኃጢአታችሁ ብትናዘዙ ከኃጢአታችን ላነጻ ነው የታመነ ነው ያን ጌታ ማንንም ፐርፌክት የለም አሜን ቤተክርስቲያን ፐርፌክት አይደለችም ትዳር ፐርፌክት አይደለም ቸርች ራሷ ፐርፌክት አይደለችም ግን ወደዛ እንድትደርስ ነው እግዚአብሔር የሚፈልገው ወደ ውስጥ እንዲከተል ያንንም እነዚህ ደቀ-መዝሙር ሲማሩ ፐርፌክት አልነበሩ ከየት እንደመጡ አይተናል አሳት ማጆች ነበሩ አንዳንዱ ቀራጭ ነበረ ከተላየ ቦታ ጌታ ጠራቸው በጣም ደስ የሚለው ነገር መጨረሻ ላይ በመጨረሻ ነው ምነግራችሁ የተናገሩት ነገር ጌታን ሁሉን ነገር ትተን ተከተልናል እንዴ ተሳለም አንድ ደቀ-መዝሙር እዛ መድረስ አለበት ማለት ነው ሁሉን ትቶ ጌታን መከተል አለበት ከዛ ጌታን መቼም ሁሉን ትተን ተከተል ምን ሰጠናል ከዛ ነገራቸው እሱን በኋላ ነው ማሳያችሁ ዛሬ እንድናይ የፈለኩት ምንድነው የውሳኔ ነገር የውሳኔ ነገር የመወሰን ነገር ወነተኛ ውሳኔ ወደ ወነተኛ በረከቱ ሲከተናል እነዚህ ደቀ-መዛሙርቶች ጌታን ሲከተሉ ወሰኑ ሁሉን ነገር ትተው ጌታን ተከተሉ ከዚህ ይፈልገ ይሆናል እና አሁን ጌታን እንከተላለን ብዙ ጊዜ ጥያቄ ነበራቸው ጌታ ራሱ ሲሄድ ጥሎ ነው ከሄደ ብለው ግጥም አርጎ በረዘክተው ኢየሱስ ግን በተዘጋ በር ከብቶ ሰላም ለናንተ ምክንያቱም በዛ ጊዜ ብዙ ሰዎች የሃይማኖት ሰዎች ክርስቶስ ላይ ይዋሹ ነበር ስቲል አሁንም አይሁዶቹ ምንድነው የተሰቀለው አንድ ሌላ ሰው ነው ይላሉ ሱሸት ያወራል ሰይጣን ስቲል ይዋሽ ነው ያለው ነገር ግን ቢዋሽ ኢየሱስ ተነስተዋል እና ሞቶልን ዋጋ ከፍሎልናል እና ምንድነው ትልቁ ነገር ዛሬ እንድናይ የመወሰን ጉዳይ የደቀ-መዝሙር ነገር ጌታን የመከተል ነገር ሁለት ሐሳብ ሆነን አይደለም ያዕቆብ ላይ ሁለት ሐሳብ ያለው ሰው ከእግዚአብሔር አንዳች ያገኝም ይላል
እንኳን እሱ አይደለም ለምሳሌ በትዳሪውትም መወሰን አለብን መጀመሪያ ወታደር ለመሆን ምን ማድረግ አለብን we have to decided ከዛ በኋላ ከወሰንን እግዚአብሔር የወሰኑትን ሰዎች ያያል በደንብ ይረዳል ለምሳሌ ሩትና ኦርፋን ስንመለከት እነዚህ ሁለቱ አዛብ ባላቸው ሞቱ እዛ ማለትም ኑዋሚን ያለ እግዚአብሔር ፍቃድ ነው ከቤተልሔም ወደ ሌላ ወደ እንትን የገባቸው ግን ምንድነው ስንመለከት እነዚህ ሁለቱ ስህተማቾች ባላቸውን ሁሉ አጡ መጨረሻ ኑዋሚን ምን አረሽ በሉ እንግዲህ እግዚአብሔር ቤተልሔምን እንደጎበኘ ሰማችን አለ እስራኤል ለመለስና እናንተ ተመለሱ ስትላቸው ሁለቱም አለቀሱ ይላል አሁን ሁለቱም አልቀሰው አንደኛዋ ሩት ወሰነች በምትሄጂበት የምታመልኪውን አምላክ አመልካለሁ እና በምትሞችበት ቦታ እሞታለሁ ብላ ትልቅ እውነተኛ ውሳኔ ወሰነች ኦርፋ ግን አለቀሰች እንጂ አልወሰነችም ውሳኔ እስ በዚህ ቃል ለምሳሌ በዚህ ቃል ላይ ራሱ ለመኖር መወሰን ቃሉን ራሱ ለማረግ መወሰን ያስፈልጋል አሁን እነዚህ ሴ ሩት ወሰነች ከኑዋሚን ጋር ሄደች የክርስቶስ ዘር በሷ መጣ አዛብናት እና ምንድነው የውሳኔ ነገር በህይወታ ለምሳሌ እነዛ ዳንኤል ሰዎች በዳንኤል ለምሳሌ የከሰሱት ምንድነው ለአምላኩ ስለሚጸልይ አሁን እንደገና ማስተጋጋያ ሲሰጡት የወሰነ ሰው ነው 3 ጊዜ መጸለይ ጀመረ እንደውም ጸሎቱ መጨረሻ ላይ ያው በተደነገገው ህግ ወደ አንበሳ ተጣለ እግዚአብሔር ቃል ሲነግረን ንጉሱ ለሊት እንቅልፍ አጣ ጠዋት ተነስቶ ዳንኤል ወይ የምታመልከው አምላክ አዳነ ንጉሱ ወይ ብሎ እግዚአብሔር ምን ያህል እንዳዳ ነው ይናገር የውሳኔ ዝመሰረት ክርስትና ደቀ-መዛሙርቶቹ ያን ያህል ጥያቄ የጠየቁት ስለወሰኑ ነው ጌታ መጨረሻ ነገራቸዋለሁ ያላቸውን ነገር እኔን ብሎ ወይም ስለ ወንጌል ብሎ መለየት ምን ያህል የተለየ ዋጋቸውን ባለ ነገራቸዋለሁ ግን አሁን እንደገና እነዚህ ሶስቱ ምድራቅ ዳንኤል ላይ ምን አሉ የወሰኑ ሰዎች ናቸው ለምንድን የወሰኑት በብሉ ኪዳን የተጻፈ አለ ለአንድ ለአምላክ ብቻ ስገድ መርዶክዮስ ራሱ ወስኗል አማስቀድልኝ ሲለው በፍጹም ለአንድ ለአምላክ ለእግዚአብሔር ስገድ ለአንተ አልሰግድም በጎን ያሉ ቢመክሩት በፍጹም አልሰግድም ወስኗል እነዚህ ሶስቱ መጨረሻ ህግ ወጣ ለዚህ ላቆምኩት ምስል የማይሰግድ በዚህ በሰዓት ውስጥ ይገባናል አሁን እነዚህ ሰዎች ስለወሰኑ ንጉሥ ሆይ በዚህ እንኳን ለንመለስለ አይገባም እንዳትሰሳተብት እኛ የወሰንን ሰው ነን የእግዚአብሔር ማለትም ባል በብሉ ኪዳን ደቀ-መዛሙር አይባሉ ግን እስቲ ለእግዚአብሔር የሚከተሉ ሰዎች ናቸው የወሰኑ ሰዎች መጨረሻ ላይ ላቆምከው ምስል ደሞ እንንገር ከዚህ ከሳት ያድነናል የምነስ ሰዎች ናቸው የወሰኑ ሰዎች አያችሁ ውሳኔ የሌለው ሰው ብዙ ጊዜ ከእግዚአብሔር ምንም ነገር ማግኘት አይችልም ለሁሉ ነገር አንኳችሁ ለትዳር ለምሳሌ ወስነን ነው ማግባት ያለብን ለጦርነት ራሷን ወታደር ስንሆን ካልወሰንን ከባድ ነው በህይወታችን ላይ ማንኛውም ነገር በሁሉ ኤሪያ ብናደርግ መወሰን ያስፈልጋል እነዚህ ደቀ-መዛሙርቶቹ ጌታ አስተማራቸው ወሰኑ እስከ መቼ ነው ወሰኑ እስከ ሞት ድረስ ወሰኑ ማለት ነው ክርስትና ማለት ያ ነው ደቀ-መዝሙር ሁለተኛ ደቀ-መዝሙር እንደነሱ አንድ ቀን በጌታ ፊት ጌታ ሆይ ሁሉን ትተን ተከተልን ለኛ ምን ተሰጠናል ለሳል እንደዚህ ስምት ደፋር ያለ መስለኝ ክርስቲያኑም የሚል አመስለኝ አያችሁ ሁሉን ነገር ካልተውን ካልወሰንን እግዚአብሔር ከሚወስኑት ጋር ነው የሚሆነው ኢያሱና ካሌብ እነዛ ሁሉ እስራኤል እግዚአብሔር ቢያወጣቸው በመድረ በዳ ጠፉ ለምን አልወሰኑም ከናን ለመግባት አልወሰኑም እግዚአብሔር ግን ከናን ለወርሳቸው ነው ግን ውሳኔ ያለበረም በህይወታቸው ነው አያችሁ ክርስቲያኖች ዛሬም ደቀ-መዛሙርት ነገር ቃሉ ምን አለ ጌታ በቃሌ ብትኖሩ በእውነት ደቀ-መዛሙርት ናቸዋል ደቀ-መዛሙርት ደሞ ከሆነን እውነት እናውቃለን እውነት ደሞ አርነት ያወጣል ምክንያቱም አርነት የሚያወጣን ይሄ እውነት ነው እውነት ደሞ የእግዚአብሔር ቃል አሁን የውሳኔ ነገር is important መወሰን ያስፈልጋል ቃሉ እንዲህ ብሎ ተጽፏል መወሰን በእግዚአብሔር ቃል ላይ በእግዚአብሔር ቃል ላይ የወሰነ ሰው እግዚአብሔር ከሱ ጋር እናያለን እግዚአብሔር ከወቅ ምክንያቱም ዛሬ የእግዚአብሔር ቃል ብዙ ነገር ይነግራል እስራኤሎችን ለምሳሌ ስናያቸው የውሳኔ ነገር የላቸው ሁለት አፍ ነበሩ ሁለት ንግግር ነበር የሚናገሩት ኢያሱና ካሌብ ምን አሉ አምላካችን ይወደናል ያስገባናል ጸጥ የፈለገ ነገር ወስነዋል በቃ
እዛ በኋላ እግዚአብሔር እነሱንና ከታች ያሉትን በእነሱ ምረትን በሁለቱ ምክንያት ነው የገቡት ከዓመት በታች። እና ምንድን ነው ትልቁ ደቀ መዝሙር ስንሆን ወሳኞች መሆናል። ምንድን ነው የምንወስነው? ፓስተር፣ ይሄ የእግዚአብሔር ቃል በሚለው ላይ መወሰን አለብን። አያችሁ፣ ካልወሰንን ለማድረግ ካልጨከንን፣ በቃ አንዳንድ ጊዜ ቃሉን እናልፈዋለን የእግዚአብሔርን ቃል። አያችሁ፣ እግዚአብሔር በቃሉ ያለውን ነገር እኛ በቃል አደለ የእኛ ውሳኔ ካለመነው በረከት ያለ። አሁን ለምሳሌ ጴጥሮስን ይወስና ጴጥሮስ ምን አደረገ? ሌሊቱን ሙሉ ሲደክም ነበር። ጌታ ሲመጣ መረብህን ጣል ሲለው ጌታ ወይ ደክሜ የለም ግን እንደ ቃል ብሎ ወስኖ መረቡን ሲጥለው አሳዎቹ መብዛት ጀመሩ። የእግዚአብሔር ቃል ይሄ ነው። እና ምንድን ነው ውሳኔ? ውሳኔ ወደ እውነተኛ በረከቱ ሲከተናል። መወሰን እግዚአብሔር ያለውን ቃሉ እንዲህ ብሏል። አሁን አስቡ፣ በብሉይ ኪዳን ነው እነዚህ። አሁን ለምሳሌ መርዶክዮስ ያያዙት ያገኙት የእግዚአብሔር ቃል በብሉይ ኪዳን የተጻፈ ነው። አሁን በዛ ላይ ሲወስኑ እግዚአብሔርን መርዶክዮስን የሐማን ስፍራ ሰጥቶት መርዶክዮስ ምን ያደርግ ነበር? በፈረስ ላይ ተቀመጠ። የእግዚአብሔር ቃል ሲነግር እንደውም የእሱን ቤት ሁሉ እንደወሰደ ይነግረናል። ለምን? የወሰኑ ሰዎች፣ የጨከኑ ሰዎች። እግዚአብሔር ከነነዚህ ሰዎች ጋር ይሆናል፣ ከወሰኑ ሰዎች ጋር። አሁን አንድ ደቀ መዛሙር ለመሆን ከፈለግን ወሳኞች መሆናለሁ። እኔ የኢየሱስ ደቀ መዝሙር ነኝ፣ ጌታ ያለኝን ብትወዱኝ ትእዛዜን ጠብቁ፣ ቃሌን ጠብቋል። ቃሉን እኛ ራሳችን ካደረግነው እንስታለን። የእግዚአብሔር ቃል ብዙ ነገሮች እኔና እናንተ እንድንወስንና የእግዚአብሔርን በረከት እንድናገኝ ይነግረናል። ደቀ መዛሙርቶቹ አልኳቸው መጨረሻ ላይ ምንድን ነው ያሉት? ጌታ ማርቆስ 10 ላይ ጥያቄ ጠየቁት። ጌታ ሆይ ያሉት ሁሉን ትተን ተከተን ምን ትሰጠናለህ? ማርቆስ 10 ላይ ሰለች ጌታ ነገራቸው። ስለ እኔ ሲል አለ አባቱን እናቱን። አያቸው፣ አንዳንድ ጊዜ ያልወሰነ ክርስቲያን ፋሚሊ ይዘዋል። ገባቸው ማለትም ውሳኔ ካሁን ብዙዎቹ አንዳንዶቹ በዛ ውስጥ ሆነው ጌታ ድል ይሰጣቸዋል ስለወሰኑ። አሁን ስፔሻሊ አሁን በምድራችን የሃይማኖት ሰዎች ናቸው እነዛ ሊይዙን ደቀ መዛሙርት ከሆነን ጌታ ላሳያችሁ እንትን ላይ ምን እንዳለ ጌታ ማን ማን መጣል እንዳለብን ነገር ማርቆስ 10 ላይ ሃሌሉያ እንደዚህ ይላል። መጥተው ጠየቁት። ጌታ ሆይ አሉት። ማርቆስ 10 ላይ እንደዚህ አላቸው። ከላይ እንደ ቁጥር 28 ላይ ጴጥሮስ እነሆ እኛ ሁሉን ትተን ተከተልን ይለው ጀመር። ይሄ በጣም ኢምፖርታንት፣ ሁሉን ትተን መከተል ለአንድ ለደቀ መዝሙር ኢዝ ኢምፖርታንት። ጌታ ራሱን እንዲገልጥለት እውነተኛ ጌታ። ለምሳሌ እነዚህ ሰዎች ወስነው ሲሄዱ ጌታ ይታያቸው ነበር፣ ያዩት ነበር ኢየሱስን። ወስነዋል አንተን ብለናል። የፈለገ ይሁን የእግዚአብሔር ቃል የእያንዳንዳቸውን ሞት ወደፊት እናየዋለን። አሟሟታቸው ራሱ የወሰኑ ሰዎች እና እዚህ ላይ ጌታ ምን አላቸው? ኢየሱስን መልሶ እንዲህ አለ፣ እውነት እላቸዋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አያችሁ፣ ይሄ ሪዝን እንዳሆነብን ነው ኢየሱስን እንከተል። አንዳንድ ብዙ ሪዝን እንሰጣለን። ኢየሱስን አለ ምን አላቸው? ወይም እናቱን ወይም ሚስትን ወይም ልጆቹን ወይም እርሻን። አያችሁ ብዙ ብዙ እንትን ነው። ትዝ ይላችሁ እንደሆነ ኤልሳ ገበሬ ነበር። ኤልሳ ኤልያስ መጥቶ በላዩ ላይ የጫነው እንትኑን ነው ያጣለበት። አሁን እሱ ሄደና የመጀመሪያ ስቴፑ ምንድን ነው? በሬዎችን ርድርድ አደረገና ኢየሱስ ጌታ ነው እንዳትመልሱኝ ወደዚህ ብሎ አረ ምን አድርጌ አለው አለ። በጣም ኤልያስም ኖ የተነካው ነገር አለ፣ መጎናጸፊያውን በላዩ ላይ ጣለ። ከዛ በሬዎችን መጀመሪያ ስቴፕ አደረገ በህይወቱ ላይ። ምክንያቱም አያችሁ አንዳንድ ነገሮች እኛን ይይዙናል። የታደቀ መዝሙር እንዳን ነው። አሁን በሬውን ርድ አደረገና በቃ ኤልያስ ተከትሎ የእግዚአብሔር ማለትም መጽሐፍ ሲነግረን ኦልሞስት 20 ዓመት ነው የተቀመጠው በኤልያስ እግር ስር። ለምን? መጨረሻ ምንድን ነው ጥማቱ? በአንተ ላይ ያለው ቅባት በእኔ ላይ እንዲመጣ እጥፍ ሆኖ እንዲመጣ። ከዛ ያ ቅባት በላዩ ላይ መጣ። ዛሬም እግዚአብሔር የሚቀባን የሚያሳድገን በእንደዚህ አይነት ውሳኔ ስንሆን ጌታን ስንከተለው አልኳችሁ ደቀ መዝሙር መሆን ማለትም የምንከተከታይ ክርስቶስን ኢየሱስ ነው። ኢየሱስ ያናል ሱ ደቀ። አሁን ለምሳሌ በተፈጥሮ በፖለቲካ ዓለም ውስጥ ሰዎች ምንድን ነው የሚያደርጉት? አባል ይሆናሉ።
እንግዲህ እንዳባል ወይ ምን ይባለው ደቀመ አሁን አባል ናቸው they know ከላይ ቦስ አላቸው የሚያካቸው የት እንዳሉ ምን እንደሚል በእንዲህ አይነት መንገዶች ድል ለማምጣት ይችላል። ይሄ ደግሞ በመንፈሳዊ ዓለም ጌታ መቼ 3 ዓመት ተኩል ጊዜውን ያጠፋው ከደቀ መዛሙር ሲያደርግ 3 ዓመት ተኩል እንደው ባንዴው ተምረን መናቆም አይደለም እንጃ ያስተማራቸው አንዳንዴም እናንተ እስከመቼ ማመን ህዝብ ናት ይቆጣቸዋል። አንዳንዴ አውጡ ይላቸዋል። አጋንንት መውጣት አቅታቸዋል። ጌታ በጣም በቀም እናንተ እስከመቼ ታገሳቸዋል እምነታችሁ ብዙዎቹን አይታችሁ እምነታችሁ ትንሽ ነው ያለ ሞር ደቀ መዝሙር ያረጋቸው ነው። ምክንያቱም አሁን ኢየሱስን ወክለው በመድር ላይ የሚኖሩት እነሱ ናቸው። አሁን አይ ደቀ መዝሙር ስንሆን እኛ ማን ነው የምንወክለው? ክርስቶስን ነው ለኢየሱስ ነው። ቆላሲያስ ላይ የሚያደርግ ሰው ሁሉ ለማን ለክርስቶስ ብሎ ያደርግ ይላል። everything በስሙ አድርጉ ይላል እግዚአብሔር። እና ትልቁ እዚህ ላይ ጌታ ምን አላቸው መጨረሻ ላይ ውጤቱን ልንገራችሁ። እርሻ ቤቶቹን ወንድሞቹን እህቶቹን እናቶቹን ልጆቹን ቀጥሎ ምን አለ እርሻ 100 ጥፍ በሚመጣው ዓለም ደግሞ ይዘላል። ሁለት እንትን ነው በረከት። አንደኛ በምድር ላይ 100 ጥፍ ይከፍለናል ጌታ። ሁለተኛ ደግሞ የዘላለም ሕይወት ላይ ኢየሱስ ጌታ ነው። አያችሁ በምድር ላይ ጌታን ወክለ ነው ምድር አደቀ መዝሙር የሱ ሆነ እሱን ተከታይ ሆነ በመናደርጋቸው ነገር ሁሉ ለሱ ክብር እየሰጠን ከዛ በኋላ ምን አለ 100 ጥፍ ጌታ። አሁን እነዚህ ደቀ መዛሙርቶች አንድ ጊዜ ምንም ሳትይዙ ሂዱ አላቸው። ምንም ሳትይዙ መጨረሻ ሲጠይቃቸው ምን ጎደላቸው? አረ ጌታው ለምን እሱ ሰፕላይ ያደርጋል። አያችሁ ጌታውን የሱ ደቀምኛውን እዚህ ስራ ስንሰራ እግዚአብሔር ያሰጋጀ ነው ያለው አሰጋጅ። ኢትዮጵያ አገልግሎቶች አሉ። ምንድነው ደቀ መዝሙር ማለት ትልቁ ዛሬ እንድናይ መወሰን አለብን እግዚአብሔር ባለው ቃል ላይ። እስራኤሎች አንድ ጊዜ እግዚአብሔር መመሪያ ሰጣቸው። ምን ሰጣቸው? 6 ቀን ስሩ 1 ቀን ረፍት አላቸው። አሁን አይሁዶችን ብታዩቸው ቅዳሜ ምንም ስራ አይሰሩ ሰምተናል ሳብስ ቀን ይላሉ። never do anything አስቡ እንግዲህ አይሁዶች ያንን ቀን እግዚአብሔር ብሏል በሙሴ ብሏል ብለን ወስኗ ይወስ መወሰን አለብን። እግዚአብሔር ውሳኔ ከሌለ ምን አለ ፍራት ስላለብን እግዚአብሔር ጋር። አሁን እነዚህ ሰዎች እሳቱ ምን ይመስላችኋል? እሳቱ 7 ጥፍ ነርቶ እንትን ብሎ ምን ይመስላችኋል? ስገዱ ለዚህ አለዛ ምን አለ እግዚአብሔር ማለት ነው ካልሰገዳችሁ እዚህ ሰዓት ውስጥ ትጣላላችሁ። እነዚህ ሰዎች ወስነዋል። ንጉሱ በዚህ ልንመለስልን አይገባም። አያችሁ አሁንም የእግዚአብሔር ቃል ያለን ለማድረግ መወሰን አለብን። ካልወሰንን እስቲል ፍርሃት ይመጣና አታክ ያደርገናል። ግን እግዚአብሔር የወሰነን ሰው ያውቀዋል። አሁን ስለሚያውቀው እግዚአብሔር ያንን ሰው አይጥለውም። አሁን ብዙ ጊዜ አልኳችሁ ለምሳሌ እግዚአብሔር 6 ቀን ስሩ 1 ቀን ረፉ ብሎናል። ማን ያለው? የውሳኔ ነገር ነው። ፓስተር ተስፋዬ እዚህ ሀገር ሲኖር ወስኛለሁ ያን ነገር ስለወሰን ስራ አሁን ስራ እንኳን የሚያቆኝ ምንድነው? አይሱ ሮብ ማከተና እንትን አይሰራም ይላል። ወዲ አይሰራም። ከወሰንን እግዚአብሔር ከኛ ጋር ይሆናል። ከወሰንን እግዚአብሔር ከሰዓት ውስጥ ያወጥ። ግን ከፈራን አሁን ስራ ባልሰራ እንትን ካለን አሁን አልወሰንማ ውሳኔ የለም። ደቀ መዝሙር መሆን መወሰን ያስፈልጋል። በሁሉ ኤሪያ ካልወሰንን እግዚአብሔር ወቃል አስብ ውስጥ ያው መርደኩስ ሃማ እንዲሰግድለት ፈለገ። እንደገና ደግሞ ጌታ ኢየሱስ መጥቶ ምን አለው? ሰይጣን ብትሰግድልኝ አለው። አልወሰነም ኢየሱስ ለአንድ ለአምላክ ምን ይመስላችኋል? ክብር አሳይቶት ዮሴፍ እዛ ገብቶ ግብጽ አገር ገብቶ ሴትዮ አብረን ካልተኛ ምን ይመስል? ይሄ ቀላል ነገር ነው እንዴ? እሱ ግን ምን አለ? ባልሽ ያልሰጠኝ ነገር የለም ካንቺ በቀር ሁሉ ሰጠኝ። እንዴት እግዚአብሔር ለበደለው ወሳኔ ነው። አያችሁ ደቀ መዝሙር ስንሆን በዚህ ቃል ላይ መወሰን አለብን። አያችሁ ለእግዚአብሔር እኛው ደቀ መዝሙር ከሆነ አሁን እሱ ቃሉን ስናከብ ይተውናል ማለት አይደለም። አይተውንም፣ አይለቀንም፣ አልተዋችሁ አለቃችሁ። እንደውም እዛ ላይ እንትን ለማቴዎስ 28 እስቃሉንም ያጸና ነበር እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ። አያችሁ ደቀ መዝሙር ጌታ መጀመሪያ ነግራችሁ ከሆነ ምን አለ? ላመኑትም አይሁዶች አለ በቃሌ ብትኖሩ የኔ ደቀ መዛሙርቶች። አያችሁ በቃሉ ካሉን እንዴት የሱ ደቀ መዝሙር እንሆናለን? አልሆንማ። ወይ አንዱን እንዲህ አውጥተ ነው ሌላውን ምን በፍጹም እንትና ሳይሆን
ፓርሻል መታዘዝ ነው የታዘዘው ሙሉ በሙሉ አለ። ለዚህ ነው እግዚአብሔር ተወው። እግዚአብሔር ምን አለው? ሂድ ግደል ጠቅላላ። አሁን እሱ በጎኑ ያሉ የምንመከሩት ቆንጆ ቆንጆ ነገሮች ለስ እግዚአብሔር ቆንጆ ቆንጆ እግዚአብሔር ምን አለው? ናቀው ይላል። ግማሽ ታዟል እኮ በህይወቱ ላይ አያችሁ። ሙሉ እግዚአብሔር ኮምፕሊት ሊሆን ሙሉ መታዘዝ ነው በህይወታችን ሚፈ አያችሁ። አሁን ብዙ ሰዎች ምንድን ነው አንደኛ ውሳኔ የለ፣ ሁለተኛ ፊር ምን ያደርገናል መሰላችሁ? አሁን ይህንን ቃል ብታ አሁን ለምሳሌ ስጡ ይሰጣቸዋል ይላል እግዚአብሔር። አስራት አሁን ይሄ ብሉ ኪዳን ላይ ያለ መልእክት ነው። ለምሳሌ ስለ አስራት የሚናገረው አሁን ብዙ ሰዎች አያችሁ ከፈራን ይህንን እግዚአብሔር ምን ብሏል? ቃል ኪዳን ገብቶልናል የሰማይ መስኮት እከፍታለሁ ነቀዙን እመታላቸዋለሁ። ግን ካልወሰንን በእግዚአብሔር ቃል ላይ እናምልጠዋለን፣ በቃ እንደውም እንከድነዋለን። ከዛ ዘመናችን ሁሉ እንደዚሁ ሳንባረክ እግዚአብሔር ፔቼክ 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 ጋር ያለም ሁሉ የሚኖሩት። ነገር ግን ለዚህ ነገር አሁን ደቀ መዝሙር ስንሆን የወሰኑ መሆን አለብን። እስከ ሞት ድረስ የታመንኩን የክብርን አክሊል እሰጣለሁ አለ ጌታ። አልኳቸው መደቂዎች እንብየዋል አሰን ጌታን መጣና ሰይጣን ስቲል አልተቀየረም። ሰይጣን ክርስቶስ ኢየሱስ ትላንትናም ዛሬም ለዘላለም ነው። ሰይጣንም ስቲል አለ መልኩን እየቀየረ ይመጣል። ጌታ ምን አለው? እነሆ መላእክቶቹ ይጠብቁ ዘንድ ተብሎ ተጽፏል ራስን ወርውራሉ። ዛሬ ብዙ ሰዎች ሱሳይድ ያደርጋሉ። አያችሁ የመወሰን ነገር ለሁሉ ነገር ትዳር ስንይዝ መወሰን አለብን። ማንኛውም ነገሮች ስናደርግ መወስ ግን ሰዎች ያ ውሳኔ ከሌላቸው በረከት እያመለጠን ያለ ነው ደቀ መዝሙር መሆን። ምክንያቱም አይችሁ ደቀ መዝሙር ስንሆን አንደኛ ምን አለ? በቃሌ እውነት ታውቃላችሁ። ደቀ እውነት ካወቅን እውነት ደግሞ ነፃ ያወጣን፣ ከዛ ፍሪ ሰው እንሆናለን። እኔና እናንተ አሁን ደቀ መዛሙርቶቹ ምንም ቢውልድ ያደረጉት ቸርች እንዲህ ሀብት ምናምን ያከማቸው፣ እንዲሁም የእግዚአብሔር ቃል ሲነግረን በእግሮቻቸው ላይ መጡ ሰዎች ብሩን ይሰጡ ነበር። ብር ችግራቸው አልቸገራቸው። ለምን? ኢየሱስ ብለው ወሰኑ። እና ምንድን ነው ትልቁ ዛሬ እንድና የፈለኩት መወሰን። ጌታን እከተላለሁ ካል ክብሩን አያለው፣ ይባርከኛል ጌታ፣ እንደገና ይጠቀምብኛል። እኖ በቲቪ የማያቸው ምና ሁሉ አሁን እግዚአብሔር ወደ ላይ ያወጣቸው ምንድን ነው ምንድነው የወሰኑ ሰዎች ናቸው። አያችሁ ዛሬ በክርስትና ብዙ ሰው አልወሰነም። በግዙ መወሰን ማለት በቃሉ ላይ ማኖር። ቃሉን ልናረግ ስንል አዋጅሬ ፍርሃት ያመጣል። ለዚህ ነው ቃሉን የሚሰርቀው ከኔና ከእናንተ መቶ ሴጣን የሚሰርቀው ሌላ ምንም ነገር አይሰርቅ፣ ቃሉን ይወስድብናል። ለዚህ ነው እንትን ላይ ሲናገር ሉቃስ ምዕራፍ 8 ላይ በመንገድ ላይ የተዘራው ምን አደረገ? በደስታው ግን ቃሉን ወሰደብን። ቃሉን አያችሁ የሚወስድብን ቃሉ ያድነናል። ጌታ ምን አለ? በቃሌ ብትኖሩ ለደቀ መዝሙር ትሆናላችኋል። አያችሁ ደቀ መዝሙር ማለት ይሄንን ቃል የሚያከብር ጌታ ብለዋል። ማን ያለው? የእግዚአብሔር ቃል። ሴጣን ራሱ እንኳን የምንዋጋው እንዲህ ተብሎ ተጽፏል ብለን ማሸለም። የውሳኔ ነገር በውስጣችን ከሌለ ኢቨን እንኳን አልጓችሁ ለትዳር እንኳን ካልወሰንን ገና አልተዘጋጀንም። የውሳኔ ነገር ይጠይቃል። ከወሰንን እግዚአብሔር ሁል ጊዜ ከሚወስኑ ሰዎች ጋር ይሆን ቆማል፣ ያከብራቸዋል። እነሱ ኢያሱና ካሌብ ወሰኑ። ስለላ እንኳን ቢልካቸው ሙሴ ሲመለሱ መልካም ሆነ ይዘው መጡ። ነገሩ ሌሎቹ ግን ስላልወሰኑ በዛ የእግዚአብሔር በረከት አመለጣቸው። ሞት ይውላል ጠቅላላ ጠፉ ይላል በምድረ በዳ። እና ውሳኔ ወደ እውነተኛ በረከት እኔና እናንተን ይከተናል። ደቀ መዝሙር ከሆንን መወሰን አለብን። ጌታ ምን አለ? እናቱን፣ አባቱን፣ ልጆቹን ምንም አይነት ጌታን ስንከተል እንደነዚህ ርዝኖች መግባት የለባቸው ቦታችን አያቸው። ምክንያቱም እነዚህ ይይዙናል። ጌታ አንድ ቀን ምን አደረገ? አንዱን ሰው እንትን ካለው ጌታ ወይ ሄጅ አባቴን ቀብሬ ልምጣለሁ። ኖ ሙታንን ሙታን ተከተለኛ አንታለ። አስቡ ውስጥ እነ ጴጥሮስ አሳ አጥማጆች ናቸው። ሁሉን ተውናሉ ጌታ ማለትም ስራችን እንተው ማለት አይደለም። ጌታ ካለ እናድርግ። ነገር ግን ምንድን ነው ግዴታ ሌሎች ነገሮች የሚይዙን ከጌታ ጋር ጌታ ደቀ መዝሙር እንዳንሆን የሚይዙን ነገር ምንም አይነት ልጅ ለምነ ጌታ ልጁን አለው ልጆቻችሁን ጥሏቸው አይደለም የሚለው። ነገር ግን ሪዝን እንዳይሆኑ ጌታን ከመከተል ምንም አይነት ሪዝን እንዳንከት እነዚህ ሰዎች ስለ እኔ አለ ስለ ቃሌና ስለ እኔ ብሎ የተዋ አለ ጌታ። አንደኛ መቶ እጥፍ በምድር ላይ ባርከናል እግዚአብሔር። ሁለተኛ የዘላለም ሕይወት ኢየሱስ ጌታ ነው። እላይ የዘላለም ሕይወት ርፍ እንላለን። እና ደቀ መዝሙር መሆን የውሳኔ ህይወት ያስፈልጋል። ካልወሰንን እውነተኛ በረከት የለም።
አልኳቸው አንቀድም የተከስኩላችሁ ሰዎች እስከ ሞት ድረስ አያችሁ ደቀ-መዝሙር ስንሆን አሁን ሰዎች እንዲገባቸውና ደቀ-መዝሙር ምን እንደሆነ እንዲገባቸው በጣም ኢዝ ኢምፖርታንት አለዛ አያችሁ የውሳኔ ህይወት ከሌለ ይሄንን ቃል ምን እናረጋዋለን እንሸፍነዋል ወይ በእኛ አስተሳሰብን ከተዋለን በእኛ አምሮ አሁን በእኛ ውስጥ ከገባ አንደኛ ደቀ-መዝሙር ጌታ ምን አለ በቃሌ ብትኖሩ ደቀ-መዛሙር ተናቸዋል ቃሉ ይሄ ነው የነገርኳችሁን ያስተማር አሳስባችኋለሁ ጌታ ጌታ ብዙ ነገሮች ሰጠን አያችሁ ብዙ ነገር ይሄ ሜኑአችን ነው የእግዚአብሔር ቃል እግዚአብሔር አንዷን ቃል ዘልዬ ሌላ ቃል ባረክ ስላልታዘዝከኝ የሚላል ለክራር ዮሐንስ 12 ላይ ለቃሉ ስልጣን ሰጠ እኔ አልፈርድባችሁም ቃላችሁ ይፈርዳል ቃሌ ይፈርድባችሁ ቃሉ ራሱ ፈራጅ ነው ያያችሁ ደቀ-መዝሙር ግዴታ መጨረሻ ማለታቸው መስቀሉን ተሸክሞ የማይከተል ለኔ ሊሆን አይገባም የውሳኔ ነገር ሁሉ ነገር ስንወስን ከዛ በኋላ እነተኛ ደቀ-መዛሙሮች እንሆናለን አሁን ዛሬ ያየነው የውሳኔ ነገር የፈለገ ነገር በህይወታችን ኢየሱስን ከመከተል ምን ይለዋለው ይበረብቻክ ሚለዋለው ጌታ ያቺው ኢየሱስን ካልወሰነን ውሳኔ ከሌለ በህይወታችን አንደኛ በዚህ ቃል አንኖርም አልወሰነንም በራሳችን ሐሳብ እንሞላለን ከዛ አለቀ እግዚአብሔር አይፈልግም ያን ይሄ ቃል ምን ይላል በዚህ ላይ በዚህ ቃል የሚጨምር የሚቀንስ ቢኖር በዚያ ያለ እርግማን በላው ላይ ይመጣል ግዴታ ደቀ-መዝሙር ከሆነን ጌታ ደቀ-መዝሙር ያደረገን ቃሉን እናደና ጌታ ዳመኑት ምን አለ በቃሌ ብትኖሩ ቃሉ የቱ ነው መጽሐፍ ቅዱስ ብሉይ ኪዳን አዲስ ኪዳን ወሰናለሁ ከዛ በኋላ እስከ ሞት ድረስ አለ ከዛ እነተኛ ደቀ-መዝሙር ያ ነው ማቀው ያ ነው እነተኛ ደቀ-መዝሙር በዚህ ቃል ይኖራል መለወጥ አንችልም በችግራችን መለወጥ አንችልም በእኛ ሐሳብ በመናመን በፍጹም ኢየሱስ ጌታ ነው አሜን እና ሳንቲየሊስ መሰለኝ አልጓ ኦኬ ስለዚህ ይሄኛው ዛሬ ነው የሰጣችሁ ሶስተኛው እና የሚከተለው ደግሞ እንቀጥላለን ጌታ ይተባረክ ይሁን አሜን እና ኢየሱስ ጌታ ነው በዚህ አጋጣሚ ጌታን ማታቁ እነተኛ ያልወሰናችሁ ዛሬ ስለውሳኔ ነው ያየነው ካልወሰናችሁ ምንም ነገር አይገኝም እና ጌታ እንድትወስኑ ለጌታ ህይወታችሁን ሰጣችሁ የሱ ደቀ-መዝሙር ነው ጌታ ወይ እኔ ኃጢአተኛ ነኝ ኃጢአቴን ሁሉ ይቅር በል ከዛሬ ጀምሮ እንደ ደቀ-መዛሙርቶች እንደሆነ እርዳን ህይወቴን ላንተ ሰጣለሁ በደም ጠበኝ በኢየሱስ ስም አሜን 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 ስለዚህ እነተኛ ውሳኔ ግሬስ ዛሬ ትልቅ መልእክት ነው ወገኖቼ ዛሬ ካልወሰናችሁ ወደ ኢየሱስ ካልመጣችሁ ለኢየሱስ ካልወሰናችሁ ህይወታችሁን ካልሰጣችሁ እውነት ዘመኑ በጣም የከፋ ነው ያጠረ ነው ያያየን እየሰማን ስለዚህ ጫቲን ቀደም ታንሽ አጠር ያለ ጸሎት ነው ግን አኔ ጨምራለሁ ያልወሰናችሁ ነተኛው ሰንችን አጭ ጸሎት ከነጋጸልኝ እንዳጋጣሚ ወገኖቼ የመዳን ቀን ዛሬ ነው ምታመልጡበት ዛሬ ነው ከሞት ምታመልጡበት ነገ ምን እንደሆነ አታቁም ነገ የሚሆነው ምን እንደሆነ አታቁም አትመካይላል ነጋና ተመረው ደን ነው ጌታም ለነጋ ትጨነቀዋል ነገ ክፋቱ ይበቃል ግን የምትድኑበት ቀን እጭ ቀናት ዛሬ እኔ ሰማችሁ ያልወሰናችሁ ሰዎች ወሰኑ በህይወታችሁ ላይ እነተኛ ውሳኔ ከገባ እግዚአብሔር ራሱ ከሚወስኑት ጋር ነው የሚሆነው አልኩ ኢያሱና ካሌብ ወስነው ነው ከናኔ ገቡት ችግር አለ መከራ አለ ነገር ግን ውሳኔ ነው ስለዚህ እቺና ተደረከ ነው ጋጠልኝ እኔ መጻለ ጮክ ያላችሁ ጻልኝ ጌታ ኢየሱስ ሆይ በደሌን ኃጢአቴን ሁሉ በደም ጠብልኝ ከዛሬ ጀምሮ አንተን ላምንህ እወስናለሁ በልቤ አምኜ በአፌ ኢየሱስ ጌታ ነው እላለሁ ስለተቀበልከኝ ይቅር ስላልከኝ አመሰግናለሁ በህይወት መስገብ ላይ ስሜን ጻፍ በኢየሱስም አሜን ስለዚህ እቺን አጭር ጸሎት ከጸለያችሁ ወገኖቼ ትግነተኛ ውሳኔ ወሰናችኋል በቃ ይሄኛው ቀን የማይረሳ ነው ህይወታችሁ ላይ ስለዚህ ባለውና አድራሻ ጻፉ እና ዌብሳይት ላይ ግቡ እና ምንድነው አይ ቲንክ ዳሄኛው ክፍል 3 ነው ክፍል 4 ይቀጥላል እንዳመልጣችሁ በደንብ ሼር አድርጉ ለብዙዎች ይሄ ትልቅ ትምህርት ነው እና ኢየሱስ ጌታ ነው ሰይጣን ሌባ ነው
Thank you.